ሰላም እንዴት ናችሁ? ዛሬ 12202 ካነን ማሽን ወረቀት እያያዘ ተቸግሯል። ችግሩ እንዴት እንደምፈታ አብረን እናያለን። በመጀመሪያ ወረቀቱን የቱ ጋር እንደሚይዝ ለማወቅ ማሽኑን ኮፒ እናዘዋለን። ወረቀቱን ፔፐር ፊሊንግ ላይ እንደሚይዘናል። ስለዚህ ፔፐር ፊሊንግ ላይ ያሉትን ፓርቶች ቼክ ማድረግ እንጀምራለን ማለት ነው። እዚህ አካባቢ ላይ ብዙ ጊዜ ወረቀት የሚይዙት ፔፐር ፒካፕ እና ሰፓሬሽን ፓርቱ ሲቆሽሽ ሲያልቅ እንደዛ የሚያደርግ ባህሪ ያላቸው፣ ስለዚህ እነሱን ማጽዳት ይኖርብናል። እነሱን በደንብ አድርገን ከጸዳን በኋላ ጃሙ ማይለቅ ከሆነ ወደ ሌላ ነገር እንሄዳለን ማለት ነው። ፒካፓችንን ለማጽዳት ከቦታው ላይ መንቀል ይኖርብናል። እኔ ለማጽዳት አልኮል ነው የምጠቀመው። ውሃ ማጠብም ይቻላል፣ እስኪደርቅ መጠበቅ ይቻላል። ሳኒታይዘር በቤንዝልም በፈለግነው በቀላል ነገር ማጽዳት አለብን። ይሆናል ኔትወርክ የለም ይሆናል። ከፔፐር ፒካፓችን በተጨማሪ ሰፓሬሽን ፖርቱንም በደንብ ማጥፋት አለብን። አንዳንድ ካልቀለች ካለቀችን መቀየር ይኖርብናል። ይህ ጊዜ ስናጠዳት ከአካባቢ ችግር በገዳት በደንብ ማጥፋት አለበት። ከዛ የነቀላቸውን እቃዎች ቦታ ቦታቸው ላይ እንመልሳለን። እንገጠም ጥንቃቄ ያስፈልጋል። ራስቻ የሚሰበር ፓርት ስላለ ጊዜ ላይ አያስፈልግም፣ ቀጣሉ ማስገባት ነው። በርግን ካጠዳና ከገጣጠምን በኋላ የፍራችን ለመመልከት እንሞክራለን። ለኮፒክና ሁጃ ይህ ማሽን አመሉ ነው፣ እንዲህ ነው የሚያደርገው። ማጥዳት ስለበለና ተቀመለን እንጂ ጉዳዩ ሌላም ጉዳይ ሊሆን ይችላል። ስለዚህ ፒካፓችን በደንብ ስላጸዳ ከፒካፑ ጋር የሚገናኝ ነገር የለውም ብዬ ስላሰብኩኝ ጀርባውን ፈተዋለሁ።
እዚህ ጋር የምትመለከቷት ነጭዋ ጥርስ ስፕሪንጓ የመላላት ባህሪ ያላት ቀላላች ስፕሪንጓ መቀየር ወይ ደግሞ ቀንበብ አድርጎ ቴንሽኗ መጨመር ይቻላል። ከሆነ ገፋ ገፋ ማድረግ ብዙ ጊዜ ግን ገፋ ገፋ ካደረግ ነው ወደ ውስጥ ለቁ መስራት ማድረግ ማሽ ነው። የዚህ ማሽ አመዱ ነው፣ ዲቪ አመዱ ነው። እንግዲህ እንደዚህ አድርጊ ነው ይሰራሉ። ¿Tú no me sabes? ¿Copiaste el lugar que tú me sabes ya en mi rol? ¿Quién fue la tía y yo me quedé en mi sabiduría? ¿Era que te den pico a mi arco, verdad? ¿Tal vez te juntaré más leña? ¿Tú no me quedé aún? ይሄ የመጀመሪያ ቪዲዮአችን ነው። ድምጽ ተጠቅመን መሰራለነውና ማበረታቻ አስተያየት ኮሜንት ምናምን ካለ ለሌላ እንድንሰራው የሚፈልግ ነገር ካለ አይታ የዚህ ማሽንም እንደዚህ አይነት ባህሪ ያለው ለምን እንደሆነ የምታውቁ ሰዎች ካላችሁ ታውቃላችሁ። አጣባ ለጥይ ነበር ሞክሮ የሚያደርገው ለተገናለሁ ሰብስክራይብ በማድረግ ተባበሩን። ቻው ቻው። አው ካንደምን ¿Eh? ¿Y Shabbat?